የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች የተለያዩ ጠቃሚ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁንም ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የጤና የውበትና ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን። እናመሰግናለን። ብዙዎች እንዴት ነው የቀጭን ወገብ ባለቤት መሆን የምንችለው ብለው በተደጋጋሚ ጠይቁናል። ይህንን መሰረት በማድረግ ለዛሬ ይዘንልሽ የቀረብነው ብዙዎች የሚመኙትን 8 ቁጥር ወይም የቀጭን ወገብ ባለቤት የመሆን ሚስጥሮችን ይሆናል። እስከ መጨረሻው ከተከታተልሽ ሙሉ ሚስጥሩን ሹክ ልንልሽ ተዘጋጅተናል። ሴት ከሆንሽ የፋሽን ኢንዱስትሪውን በየጊዜው ከሚያቀርባቸው አልባሳት ጋር ለመዋሃድ አካልሽን በሚገባ አስተካክለሽ መጠበቅ ሳያስፈልግሽ አልቀረም። ለፋሽን ፍላጎቱ ሳይኖርሽ በተገኘው ተሸፋፍኖ መውጣቱ ምርጫሽ ካላደረክሽ በቀር ያልተስተካከለው አካላዊ ቅርጻችንን ሲሸፍኑልን ብዙ ምዕተ ዓመት ያሻገሩን የባህል ልብሶቻችን ቢሆን እንኳን ዛሬ ላይ በፋሽን ኢንዱስትሪው ተመዝግበው ወዝወዝ ለሚሉ ቆነጃጅት እየተዘጋጁ በስፋት እየቀረቡ ነው። አንቺ የባህል ልብሶችን እንደነበሩ መቆየት አለባቸው ለውጥ ባህላችንን ያሳጣናል ከሚሉት ጎራ ከሆንሽና ተቆርቋሪነትሽ ከልብሽ ከሆነ የኔም ድጋፍ እንዳለሽ እንዳዘነጊ። ነገር ግን ከባህሉ ባሻገር ከሆነ ነው። ተመራማሪዎቹ ውለው ይግቡና ለችግሮቻችን መፍትሄ የሚሉትን በየጊዜያቱ ያቀርቡልናል። ለዛሬ የሆድ ቅርጻችንን መሰረታዊ ሊያስተካክሉልን ቀላል ከሚሆኑ መንገዶች ጋር እንተዋወቃለን። አንደኛ፣ አመጋገቦን ማስተካከል። ሳይንቲስቶች በጥናታቸው እንዳረጋገጡት ከሆነ ጥራጥሬና ፍራፍሬ መመገብ የሚያዘወትሩ ሰዎች እጅግ ብዙ የሆነ ስብ ከሰውነታቸው ውስጥ በማቅለጥ ውፍረት መቀነስ እንደሚችሉ አረጋግጠውልናል። በጥራጥሬዎች ውስጥ የሚገኘው ንጥረ ነገር ምግብ ለረጅም ጊዜ ሳይበላሽ እንዲቆይ የማድረግ ኃይል ስላለው በማንኛውም ጊዜ ቢመገቡ የቀጭን ወገብ ባለቤት መሆን ይችላሉ። ውፍረትን ለመቀነስ ከፈለጉ ተመራማሪዎቹ የራሳቸው የሆነ አዳዲስ ግኝቶች ይፋ ያደርጋሉ። ይሄውም ጥናት ደግሞ አንድ ሰው እንደመነሻ በአንድ ወር ውስጥ ቢያንስ 3.5 ካሎሪን ማቃጠል ከቻሉ እስከ 1 ፓውንድ ያህል ውፍረት ይቀንሳሉ ብለዋል። ስለሆነም ጤነኛ የሆነ ምግብ ይመገቡ። ውፍረትን ለመቀነስ ምግብ አለመመገብ ሳይሆን ዋናው ቁም ነገሩ ምንድነው የምበላው ማለት ነው ወሳኝ ነገር ሲሉ ተመራማሪዎቹ ተናግረዋል። ሁለተኛ፣ በቂ ውሃ መጠጣት። ሌላኛው ውፍረትን የመቀነሻ ዘዴ ደግሞ በቂ ውሃ መጠጣት ነው። በሚጠጡበት ወቅት ደግሞ ከመጠን በላይ ጠግበው እንዳይበሉ፣ የምግብ ፍላጎቶን ይገድባል። በመሆኑም ሸንቃጣ ተክለ ቁመና ይላበሳሉ። በቂ ውሃ መጠጣት ውፍረትን ከመቀነስ ባሻገር ለፊት ቆዳ ጥራትና የፀጉር እድገትን መልካም ያደርጋል። ሶስተኛ፣ የአካል እንቅስቃሴ ማዘውተር። በሳምንት ውስጥ አስገራሚ ሆነ ለውጥ ማየት ይፈልጋሉ? እንግዲያውስ ሁልጊዜ ቢሆን የአካል ብቃት እንቅስቃሴን ማድረግ ነው። ዋናው መፍትሄ የእርሶ ለስፖርት ያለው ልዩ ፍላጎትና ቁርጠኝነት ነው። ፈጣን የሆነ ለውጥን በሰውነታችሁ ላይ እንድታስመዘግቡ ያደርጋችኋል። እንደ ፑሽአፕ፣ ቁጭ ብድግ፣ ገመድ ዝላይ፣ ወለል ላይ በጀርባችሁ ተንጋላችሁ እግሮን አጠፍ ዘርጋ ያደረጋችሁ በመስራት ቦርጭን አጥፍታችሁ የሚፈልጉትን የቀጭንና የውብ ወገብ ባለቤት መሆን ትችላላችሁ። አራተኛ፣ የጡንቻና የደረት ስፖርት መስራት። ሌላኛው ያልተነገረለት ተመራጩ መንገድ ደግሞ ይህ ስፖርታዊ እንቅስቃሴ ማድረግ ነው። እጆን ወደ ላይና ወደ ታች እያደረጉ እንዲሁም እያዘዋወሩት ክብደትን ማንሳት ይህን ሰውነቶን ጥብቅ እንዲል በማድረግ ስብ እንዲያቃጥል ያደርገዋል። አምስተኛ፣ አለባበሶን ማስተካከል። ሌላኛው መስራት የሌለብሽ ስህተት ደግሞ በጣም ጥብቅ የሚያደርጉ ወይም የሚሰፋውትን ልብስ አለመልበስ ነው። በልኮ መርጠው ያድርጉ። ውበት የሚኖረውና ምን ያህል ለውጥ እንዳገኙ ለማየት ይረዳቸዋል። ሌላው ደግሞ ቀበቶ ሲታጠቁ ባያጠብቁ መልካም ነው። ምክንያቱም በተለምዶ ሞባይል የሚባለው የጎን ላይ ውፍረት እንዳይፈጠር ይከላከላል። ስድስተኛ፣ ከሶዳ መጠጦች ራቂ።
የምትጠጫቸው በሶዳ ኬሚካል የበለጸጉ መጠጦች በተቻለ መጠን ቀንሺ። አደገኛ ኬሚካል በውስጣቸው ያለ መጠጦች በመጨረሻ ማረፊያቸው የት ይመስልሻል? ሆድሽ ላይ ነው። ደንደን ያለ ቦርጭ ባለቤት ያደርጉሻል። እነዚህ መጠጦችን ሳትወስጂ በውሃ መተካት ይኖርብሻል። 7ኛ አልኮል ሌላው በሆድሽ ላይ ለሚመጣው ውፍረት ወይም ቦርጭ ምክንያት ነው። ከምግብ ጋር የሚቀርበው ብቻውን የለበሽው ሱሪ እንዳያጣብቅሽ ሊያደርግሽ ይችላል። የአልኮል ፍጆታውን ከፍ ማለት ወደ ሆዳችን በቀጥታ ፈንታ የሚያሰራጨውን የኮርቲሶል ሆርሞን መጠንን የሚያሳድግ በመሆኑ ከአልኮል መጠጦች እንራቅ አሊያም እንቅስቃሴ እናድርግ። ውድ የዩቲዩብ ተከታታዮቻችን ቪዲዮውን ስለተመለከቱ እናመሰግናለን። በቀጣይም ጠቃሚና አስተማሪ ቪዲዮዎችን እንዲደርሳችሁ ሰብስክራይብ ያድርጉ። እናመሰግናለን።